ኢትዮጵያ ብልጽግናዋን ለማሳካት የምትካሄደውን ጥልቅ ተሐድሶ ለመደገፍ አሜሪካ ላሳየችው ቁርጠኝነት መንግስት ምስጋናውን ያቀርባል ሲሉ ጠቅላይ ሚኒስትር አብይ አህመድ ገለጹ። በአጠቃላይ በአገሪቱ ያለውን የኤሌክትሪክ ሽፋን በ2025 ዓመተ ምህረት 100% ለማድረስ አቅዶ እየሰራ መሆኑን የኢትዮጵያ ኤሌክትሪክ አገልግሎት አስታወቀ። የናይጄሪያ ፕሬዝዳንት መሐመድ ቡሃሪ ባለፈው ሳምንት ስልጣናቸውን የለቀቁ የቀድሞ ጦር መሪዎችን ለዲፕሎማትነት ሾሙ። የአሜሪካው ፕሬዝዳንት ጆ ባይደን በየመን እየተካሄደ ለሚገኘው ጦርነት ድጋፋቸውን ማቋረጣቸውን አስታውቀዋል። ሰላም ጤና ይስጥልኝ ተመልካቾቻችን፣ ይህ ፕራይም ሚዲያ ነው። ከፕራይም ሚዲያ የለቱን ዜና ፕራይም ይዘን ቀርበናል። በለቱ ዜና ፕራይም ከሀገር ውስጥ ከውጭ የቢዝነስ የስፖርትና የአየር ትንበያን አካተን ከእናንተ ጋር ቆይታ እናደርጋለን። ዘላለመሉ ከመላው የስቱዲዮና የስርጭት ክፍል ባለሙያዎች ጋር በጋራ በመሆን ነው። አብራችሁን ቆዩ። ኢትዮጵያ ብልጽግናዋን ለማሳካት የምትካሄደውን ጥልቅ ተሐድሶ ለመደገፍ አሜሪካ ላሳየችው ቁርጠኝነት መንግስት ምስጋናውን ያቀርባል ሲሉ ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትር አብይ አህመድ ይህን ያሉት ከአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ጂ ብሊንክ ጋር በስልክ በተወያዩበት ወቅት ነው። ጠቅላይ ሚኒስትር አብይ አህመድ ከአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ጋር ኢትዮጵያና አሜሪካን የሁለትዮሽ ግንኙነት ማጠናከር በሚቻልባቸው ጉዳዮች ላይ ተወያይተዋል። በውይይታቸው ላይ የአሜሪካ መንግስት የኢትዮጵያን የሪፎርም አጀንዳ በመጪው ምርጫና በቀጠናው ሰላምና ደህንነት ዙሪያ ድጋፍ ለማድረግ ያለውን ዝግጅነት የአሜሪካ የውጭ ጉዳይ ሚኒስትሩ ገልጸዋል። ጠቅላይ ሚኒስትር አብይ አህመድ በበኩላቸው ኢትዮጵያ ብልጽግናዋን ለማሳካት የምትካሄደውን ጥልቅ ተሐድሶ ለመደገፍ አሜሪካ ላሳየችው ቁርጠኝነት ምስጋና እናቀርባለን ብለዋል። የጋራ ብልጽግናን ለማሳካት የኢትዮጵያና የአሜሪካ የሁለትዮሽ ግንኙነት በተጠናከረ ሁኔታ መጓዝ እንዳለበትም ጠቅላይ ሚኒስትር አብይ በትዊተር ገጻቸው ገልጸዋል። የኢትዮጵያ መንግስት በትግራይ ክልል ዜጎችን ህይወት ለመታደግ እያደረገ ያለውን ሰብአዊ ድጋፍ በቂና ቀጣይነት ያለው ሊሆን እንደሚገባ በውይይታቸው ወቅት ማንሳታቸው የአሜሪካ የውጭ ጉዳይ ሚኒስቴር ድረገጽ ያወጣው መረጃ ያመላክታል። የሀገር በቀል የኢኮኖሚ ማሻሻያውን ውጤታማነት የፖሊሲ ጥናት ኢንስቲትዩት እንዲከታተል ስምምነት ላይ ተደረሰ። የሀገር በቀል ኢኮኖሚ ማሻሻያ ሪፎርም ሂደቱን በብቃት ለመከታተልና ውጤቱን ለመገምገም የሚያስችል የትብብር የመግባቢያ ሰነድ የገንዘብ ሚኒስቴር የፖሊሲ ጥናት ኢንስቲትዩት ተፈራርመዋል። በስምምነቱ መሰረት የፖሊሲ ጥናት ኢንስቲትዩት የሀገር በቀል ኢኮኖሚ ማሻሻያ አፈጻጸም ላይ ክትትልና ግምገማ በማድረግ ስለ አፈጻጸሙ ጠንካራና ደካማ ጎኖች ወቅታዊ መረጃ እንዲኖር ያስችላልም ተብሏል። ኢንስቲትዩቱ በበቂ ትንተናና ጥናት ላይ ተመስርቶ የሚያቀርበው ግብዓት ለገንዘብ ሚኒስቴርና ለሌሎች አስፈጻሚ የሚኒስቴር መስሪያ ቤቶች የኢኮኖሚ ማሻሻያው ስላመጣው ለውጥ መረጃዎችን ለፖሊሲ ግብዓትነት ያመነጫልም ነው የተባለው። በስምምነቱ መሰረት ተቋሙ የኢኮኖሚ ማሻሻያውን የማክሮ ኢኮኖሚ መዋቅራዊና የዘርፍ እቅዶች ማለትም ግብርና፣ ማምረቻ፣ ማዕድን፣ ቱሪዝምና ኢንፎርሜሽን ኮሚኒኬሽን ቴክኖሎጂ በጥልቀት በመተንተንና ያለፈውን ዓመት አፈጻጸም በመገምገም ለቀጣይ ስራ ጠቃሚ ምክረ ሐሳቦችን እንደሚያቀርብም ተነግሯል። ታላቁ የኢትዮጵያ ህዳሴ ግድብ ግንባታ አፈጻጸም 78.3 መድረሱን የውሃ የመስኖ ኢነርጂ ሚኒስቴር ገለጸ። ሚኒስቴሩ ባለፉት 6 ወራት ያከናወናቸውን ተግባራትና የህዳሴ ግድቡን የግንባታ ሂደት በተመለከተ ዛሬ መግለጫ ሰጥቷል። መግለጫውን የሰጡት የውሃ መስኖና ኢነርጂ ሚኒስትር ዶክተር ኢንጂነር ስለሺ በቀለ እንደገለጹት የግድቡ ግንባታ የሲቪል ስራዎች አፈጻጸም 91% ደርሷል ብለዋል። አጠቃላይ የግድቡ ግንባታ አፈጻጸም ደግሞ 78.3 መድረሱን ነው ያስታወቁት። በቀጣይ ወራት የግድቡን ሁለተኛ ዙር የውሃ ሙሊት ለማሳካት እንደሚሰራም ጠቁመዋል። ግድቡ ለተፋሰው ሀገሮች ዘርፈ ብዙ ጠቀሜታ እንዳለው የተናገሩት ዶክተር ኢንጂነር ስለሺ የግድቡ ግንባታ ሰኒወር ላይ ከነበረበት አፈጻጸም የ4.5% ጭማሪ አሳይቷል ማለታቸውን ኢዚያ ነው የዘገበው። ከውጭ የሚገባውን ስንዴ ለመተካት በመስኖ ስንዴን እያለማ መሆኑን የኦሮሚያ ግብርና ተፈጥሮ ሀብት አስታወቀ። የቢሮ ኃላፊ አቶ ዳባ ደበሌ ዛሬ ለጋዜጠኞች በሰጡት መግለጫ በክልሉ ለግብርና ዘርፍ በተሰጠው ትኩረት በመጀመሪያ መስኖ በበጋርሻ 7 ሚሊዮን ኩንታል ስንዴ ይገኛልም ተብሎ ይጠበቃል ብለዋል። በሁለተኛ ዙር በ300 ሄክታር ለማልማት ታቅዶ እየተሰራ መሆኑንም አክለው ገልጸዋል። ምርቱም ለምግብ ፍጆታ ብቻ ሳይሆን ለኢንዱስትሪ ግብዓትም ይውላል ማለታቸውን ደራርቱ ደስታ ዘግባልናለች። በክልሎች መካከል ያለውን የመሰረተ ልማት ስርጭት
አለመመጣጠንና መጓደል ለመቅረፍ ሁሉም ባለድርሻ አካላት በጋራ ሊሰሩ እንደሚገባ ተጠይቋል። በፌደራል የመሰረተ ልማት ተቋማት የስርጭት መስፈር ዝግጅትና በጋራ ገቢዎች አስተዳደርና መከፋፈያ ቀመር አፈጻጸም ላይ ለፌደራልና ለክልል ባለድርሻ አካላት የተዘጋጀ የምክክር መድረክ በፌደሬሽን ምክር ቤት አዘጋጅነት ተካሂዷል። የፌደሬሽን ምክር ቤት አፈ ጉባኤ አቶ አደም ፋራህ በመክፈቻ ንግግራቸው ምክር ቤቱ በሕገ መንግስቱ አንቀጽ 62 ቁጥር 4 የተሰጡትን ስልጣንና ተግባር በመፈጸም ፍትሃዊነት ማረጋገጥ፣ የህዝብን እኩልነት እንዲኖር መስራት፣ እንዲሁም ማህበራዊና ኢኮኖሚያዊ ልማትን ለማፋጠን ዜጎች እኩል ተጠቃሚ እንዲሆኑ ይሰራል ሲሉም ተናግረዋል። አፈ ጉባኤው አክለውም ሁሉም እኩል የመልማት ከልማቱም የመጠቀም መብትን ባረጋገጠ መልኩ መተግበር እንደሚገባም አስገንዝበዋል። የመሰረተ ልማት ስርጭት ጉድለትን መፍትሄ ለመስጠትም የአሰራር ስርዓት መዘርጋትና የስርጭት ቀመር አፈጻጸምን በሚገባ መገምገም እንደሚገባም ተመላክቷል። አቶ አደም እንዳሉት የስርጭት ሲባል ሁሉንም ማዳረስ ሳይሆን በየአካባቢው ያሉ ምክሰጋዎችን መጠቀም ማለት እንደሆነም አስገንዝበዋል። ህጋውጪውና ህግ አስፈጻሚው በጥምረት ሊሰሩ ይገባልን ብለዋል። በአጠቃላይ በሀገሪቱ ያለውን የኤሌክትሪክ ሽፋን በ2025 ዓ.ም 100% ለማድረስ አቅዶ እየሰራ መሆኑን የኢትዮጵያ ኤሌክትሪክ አገልግሎት አስታወቀ። የኢትዮጵያ ኤሌክትሪክ አገልግሎት የፕሮግራም ዳይሬክተር አቶ ሁሴን መሐመድ 65% አባወራዎችን በግሪድ በቀጥታ በማገናኘት የኤሌክትሪክ ተጠቃሚ ለማድረግ፣ እንዲሁም 35% የሚጠጉትን ደግሞ በኦፍ ግሪድ ለማገናኘት ታቅዶ በመሰራት ላይ ነው ብለዋል። በክልሎች የሚነሱ የኤሌክትሪክ አቅርቦት ችግር መፍትሄ ለመስጠት መንግስት ለኤሌክትሪክ ኃይል አቅርቦት ፕሮግራም ከፍተኛ ትኩረት በመስጠት በመላው አገሪቱ ተገቢና ተመጣጣኝ የኃይል ማመንጫ ማስተላለፊያና ማከፋፈያ ጣቢያዎች እንዲገነቡና የኃይል አቅርቦቱን አስተማማኝ ለማድረግ አስፈላጊው ጥረት እየተደረገ መሆኑን ተናግረዋል። ይህን ለማሳካት በጀት በመመደብና ከተለያዩ ለጋሽ አገሮችና በዳሪ ተቋማት ጋር በትብብር በመስራት ዘርፉ እየተደገፈ እንደሚገኝም ገልጸዋል። በአሁኑ ጊዜ መብራት ያልተዳረሰባቸው ከተሞች ፍትሃዊ በሆነ መልኩ ተጠቃሚ ለማድረግ ተጨማሪ መስፈርቶችን በማካተት ማሻሻያ መደረጉንም ተናግረዋል። ክብራትና ክብራን ተመልካቾቻችን፣ ከፕራይም ሚዲያ ወደ እናንተ እየደረሰ ያለው ዜና ፕራይማችን እንደቀጠለ ነው። አሁን ደግሞ ከቢዝነስና ከአየር ትንበያ ወዳገኘናቸው መረጃዎች እናልፋለን። እሱን ተከታትለን እንመለስ። ተመልካቾቻችን ተመልሰን መጥተናል። ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ወዳገኘናቸው መረጃዎች እናልፋለን። በቅድሚያም አፍሪካ፣ የናይጄሪያ ፕሬዝዳንት ሙሐመድ ቡሃሪ ባለፈው ሳምንት ስልጣናቸውን የለቀቁ የቀድሞ የጦር መሪዎችን ለዲፕሎማትነት ሾሙ። ቡሃሪ በመላ ሀገሪቱ በተፈጠረው የጸጥታ ችግር ምክንያት ጦሩ እንደገና ለማዋቀር ጥሪ እየተደረገ ባለበት ወቅት የወታደራዊውን ከፍተኛ ትዕዛዝ አሻሽለዋል። ሙሐመድ ቡሃሪ የጦር መሪዎቹን የስልጣን መልቀቅ ፍላጎትን ተቀብለው ለዲፕሎማትነት ሹመታቸው እንዲጸርቅ ለሀገሪቱ ሴኔት ልከዋል። በተጨማሪም የፖሊስ ዋና አዛዥ የሥራ ዘመንን በሶስት ወር አራዝመዋል። ናይጄሪያ በሰሜን ምስራቅ ለ10 ዓመታት የዘለቀውን የቦኮ ሐራም አመፅ
እንዲሁም በመላ ሀገሪቱ በአፍናና ሽፍቶች ይደርስ ያለውን ግፍ ለመቋቋም እየታገለች ትገኛለች። በትናንትናው ዕለት የናይጄሪያ ወታደሮች በሰሜናዊ ምስራቅ የሀገሪቱ ግዛቶች ዋና ዘመቻ በማድረግ በደርዘን የሚቆጠሩ እስላማዊ የቦኮ ሐራም ታጣቂዎችን መግደላቸውን ቢቢሲ ዘግቧል። የቡርኪና ፋሶ መንግስት ከእስላማዊ ታጣቂዎች ጋር በሰላማዊ መንገድ ለመወያየት ጥሪ አቀረበ። ይህ ጥሪ በሳህል አካባቢ የሽብርተኝነትን ጥቃቶች በተደጋጋሚ የሚከሰቱበት ሁኔታ ለመቀነስ እንደሚረዳም ታምኖበታል። በቀጠናው የረጅም ጊዜ ዘመቻ አካል በመሆን ያገለገለ ባለው የፈረንሳይ ጦር ሰፈር ከ5000 በላይ ወታደሮች በአካባቢው ቢሰማራም አካባቢው ወደ ሰላማዊነቱ አልተመለሰም። ይባስ ብሎም የፈረንሳይ ወታደሮች ላይ ጭምር ጥቃቶች ሲደርሱ ቆይተዋል። ለዚህም ዋነኛው ምክንያት ታጣቂዎቹ የፈረንሳይን የጸጥታ አስከባሪነት የቀጠናውን ሉዓላዊነት መድፈር አድርጎ በዜጎች ዘንድ ግንዛቤ መፍጠራቸውም ነው ተብሏል። የቡርኪና ፋሶ ጠቅላይ ሚኒስትር ክርስቶፍ ዳቢሪ የሀገሪቱን ሰላም ለማስፈን መንግስት ከእስላማዊ ታጣቂዎች ጋር የሚያደርገውን ድርድር እንደሚያስፈልግ ለፓርላማው ገልጸዋል። የቡርኪና ፋሶ ጎረቤቶች ማሊ እና ኒጀር ከዚህ ቀደም ከአማጽያኑ ጋር ለመደራደር ፈቃደኛ መሆናቸውንም አመላክተዋል። ታጣቂ ኃይሎቹ ግን እስካሁን ያሉት ነገር የለም። የአሜሪካ የህዝብ እንደራሴዎች አክራሪዋን የሪፐብሊካን ፓርቲ አባል ከሁለት ኮሚቴዎች ለማስወገድ ድምፅ ሰጡ። ከምክር ቤቱ አባላት መካከል ሁሉም ዲሞክራቶች ማርጆሪ ግሪን የተባሉት የምክር ቤቱ አባል ከኮሚቴ አባልነታቸው ይነሱ ብለው ድምፅ ሲሰጡ 11 ሪፐብሊካኖችም ድጋፍ ሰጥተዋል። በአጠቃላይ 230 ለ199 በሆነ ድምፅ የአሜሪካ ህዝብ እንደራሴዎች ምክር ቤት ሴትዮዋን ለመቅጣት ወስኗል። እንደራሴዋ ድምፅ ከመሰጠቱ በፊት ባደረጉት ንግግር ይህ ድርጊታቸው የሚያስወቅሳቸው እንደሆነ ተናግረው ነበር፣ ይሁንና ይቅርታ ከመጠየቅ ግን ተቆጥበዋል። እነዚህ ድርጊቶች የህዝብ ተወካይ ከመሆኔ በፊት የፈጸምኳቸው ናቸው ሲሉም ተከራክረዋል። የጆርጂያ ግዛት ተወካይ የሴራ ትንተና ከሚያራምዱ እኩል መገናኛ ብዙሃንም ውሸትን በማራገብ ተጠያቂ ሊሆኑ ይገባልም ብለዋል። የዶናልድ ትራምፕ ቀንደኛ ደጋፊ የሆኑት በፈረንጆቹ 2018 በየሁለት ዓመቱ የሚደረገው የአሜሪካ የምክር ቤት ምርጫ መንግስታችን በሙስሊሞች እንዲወረድ እያደረገ ነው የሚል አስተያየት ሰንዝረው ወቀሳን አስተናግደው ነበር ሲል አስታውሶ የዘገበው ቢቢሲ ነው። የአሜሪካው ፕሬዚዳንት ጆ ባይደን በየመን እየተካሄደ ለሚገኘው ጦርነት ድጋፋቸውን ማቋረጣቸውን አስታውቀዋል። ባይደን በየመን የሚካሄደው ጦርነት መቆም አለበት ሲሉ አጽንኦት ሰጥተው ተናግረዋል። ፕሬዚዳንቱ ይህን ያሉት ወደ ስልጣን ከመጡ በኋላ በውጭ ጉዳይ ፖሊሲ ዙሪያ ባደረጉት የመጀመሪያ ንግግርም ነው ተብሏል። ፕሬዚዳንቱ ባደረጉት የውጭ ፖሊሲ ንግግር ከየመን በተጨማሪ በስደተኞች ጉዳይ ላይም ትኩረት አድርገዋል። በዚህም ሀገራቸው የዶናልድ ትራምፕን ፖሊሲ በመቀልበስ በርካታ ስደተኞችን እንደምትቀበልም ገልጸዋል። እንዲሁም ከሁለተኛው የዓለም ጦርነት ጀምሮ በጀርመን የሰፈረው የአሜሪካ ጦር እንደሚያስወጡም አስታውቀዋል። በተጨማሪም የማይናማር ጦር የሀገሪቱ መሪ አንሳንሱኪን እንዲለቅና ዲሞክራሲን እንዲያሰፍን ጥሪ አቅርበዋል። ውድ የፕራይም ቤተሰቦች እየተከታተላችሁ የምትገኙት ከፕራይም ሚዲያ ወደ እናንተ የሚደርሰውን ዜና ፕራይማችንን ነው። በስተመጨረሻም የስፖርት ዘገባዎቻችንን ተከታትል እንመለስ። ክቡራትና ክቡራን ተመልካቾቻችን ከፕራይም ሚዲያ ወደ እናንተ እየደረሰ የነበረው ዜና ፕራይማችን ይህን ይመስላል። አብራችሁን ስለነበራችሁ እጅግ እናመሰግናለን። ከቀሪ የፕራይም ሚዲያ ዝግጅቶች ጋር መልካም ቆይታ። ዘላለም መሉ ዜናዎቹን እየመራው እስካሁን አብሬ ቆይታ አድርጉ። ጤና ይስጥልኝ።